ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ሐሙስ ሐምሌ 7 በአዲስ አበባ ከተማ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀንበር የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋት ፈልጋለህ? ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ፕላስተርን ፈጣል ፈርዳ ወርቋን ሁሉ በላችሁ እሷን ሁሉ በላችሁ ኮላክተር ነው የቀረኝ ልገላት ያይባት አትጂ ልገላት ለፈለሳሪ ልገላትና ልቀቃትና ፍሪ። ታዲያ ሐሙስ ሐምሌ 7 ከማለዳው 1 ሰዓት ጀምሮ በአዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በመተገኘው ቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቀባቱ ፍረት ተነሳ ቀንበር ይሰበራል። አንዌንቲንግ ቲቪ